ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቲማቲም ሰላጣ ነው። ቲማቲም ሰላጣ ምን ያስፈልገናል? እዚህ ጋር ያሉ ነገሮች አሉ ገልጻለሁ። ፍሬሽ ቲማቲም አለኝ፣ እዚህ ጋር ጥቁር ቅመምና ጨው አለኝ፣ እዚህ ጋር ግሪን ኦኒየን አለኝ፣ እዚህ ጋር ፓስሊን አለኝ፣ እዚህ ጋር ደግሞ ኦሊቭ ኦይል፣ እዚህ ጋር የሎሚ ውሃ ያስፈልገናል። ከፈለጋችሁ አችቶ መጠቀም ትችላላችሁ። የሎሚ ውሃ ቢሆን ግን ይመረጣል። እዚህ ጋር ፍሬሽ ቃሪያ አለኝ፣ እዚህ ጋር ሽንኩርት አለኝ። ወደ አሰራሩ እንሄዳለን። በጣም ቀላል ምርጥ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ የዛሬ የቲማቲም ሰላጣ ይሄን ይመስል ነበር። ቆንጆና በጣም አሪፍ ነው። ሲምፕል ነው። ሰርታችሁ ተመገቡ። ከፈለጋችሁ ለመክሰስ ምናምን መስራት ትችላላችሁ። በጣም አሪፍ ነው። በፈለጋችሁት በዳቦ በእንጀራ በፈለጋችሁት መመገብ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ቲማቲም ሰላጣ ቻው።